ተማሪው ዮሴፍ አቦይ ይባላለሁ። የዘለቃ ሁለተኛ ደረጃ ሙሉ ሳይክል ትምህርት ቤት የ10ኛ ኤ ክላስ ተማሪ ነኝ። አይሲቲ ምናልባት ቲዮሪ ነው የምንማረው፣ በኮምፒውተር ተመስካውን አልተማርም። አጠቃላይ ፊዚካል ኮምፖነንቱን የሆነው ነገር ብቻ እስካሁን አይተናል። ምናልባት እስካሁን ድረስ ያልተማርነው ምናልባት በኢንተርናል ኤክስተርናል ችግሮች በአይነት ማለት ነው። ከትምህርት ቤትም ይህ መብራት እጥረት በትምህርት ቤታችን ይስተዋላል። ስለዚህ በዚህ መብራት እጥረት ምክንያት እስካሁን ድረስ ይሄ ኮምፒውተርን ትምህርት አልተማርንም ማለት ነው። መብራት ባለመኖሩ ያጣነው ጥቅም ቢኖርን እንደ ሌሎች ትምህርት ቤትና እንደ ሌሎች ተማሪዎች ማለት ነው የተለያየ ቴክኖሎጂያዊ የሆኑ ነገሮች ማለት ነው እነዛን የመመራመርና በአሁኑ ጊዜ ደግሞ ማወቅ የሚገባን ነገር አጥናል። በተለይ ደግሞ ምናልባት የኮምፒውተር ውስጣዊ ፕሮሰሶች ምን መምሰል እንዳላቸው ማለት ነው እነዛን ሁሉ እየተመለከተ አይደለም። ስለዚህ ከዚህ ባለፈ ብዙ ነገሮችን እያየን ነው ማለት ነው። አጣነው ችግር ቢኖር ይኸው ላብራቶሪ ክፍል ማለት ባዮሎጂና ኬሚስትሪ ኤክስፐሪመንት መንሰራቸው ማለት ነው እነሱን በደንብ እያየን አይደለንም። ለወደፊት የማስተላለፈው መልዕክት ኖረኝ ይህንን መጀመሪያ ጊዜ የሚመለከት አካል በቶሎ ጉብኝታውን ቢቀጥል፣ በመቀጠል ደግሞ ይህንን የሚረዳ አካል በመፋጠን ማለት ነው ይኸው ችግሩን በቶሎ ጊዜ ተነቦና ለችግሩ ደግሞ መፍትሄ የሚሆኑ ወሬ ብቻ ሳይሆን የተግባር ለውጥ እንዲኖር ማለት ነው። በተለይ ደግሞ ትውልዱ በአሁኑ ጊዜ ቴክኖሎጂ እንደመራቁ አንጻር ቢያንስ የቴክኖሎጂ ትምህርት በጣም ያስፈልጋል። ስለዚህ ይሄኛው ደግሞ እንዳይሆን በቶሎ ቢያንስ የሚመለከተው አካል የሚሰራውን ስራ ደግሞ በአግባቡና በጊዜ በደረጃ እንዲሰጥ የሚል መልእክት ነው የሚሰጠው። ስሜ ሀብታሙ ሁነኛው ይባላል። የዘለቃ ሁለተኛ ደረጃ ትምህርት ቤት የአይሲቲ መምህር ነኝ። የትምህርት ቤቱ ከተቋቋመ 4 ዓመቱ ነው። ዘንድሮ 2008 ላይ ነው የጀመረው። ከ2008 እስካሁን ምንም አይነት የኮምፒውተር አገልግሎት እያገኙ አይደለም ተማሪዎች። አይሲቲ እንደ አንድ የትምህርት አይነት ቢሰጥ ምን ተማሪዎች እስከ 10 ገጽ ወይም 1 ቻፕተር 2 ቻፕተር ያን ያህል ቲዮሪ ብቻ ነው እየተማሩ ያለ፣ ምንም አይነት ፕራክቲካል እየተማሩ አይደለም። እንደ ሀገር አቀፍ ደረጃ ነው እነዚህ ተማሪዎች ኮምፒውተር የሚያረጉ። ሆኖም ግን ምንም አይነት ጎዶሎ የሆነ ትምህርት አይነት እስከ ከ11 10 ትምህርት አይነት ነው የሚማሩ ማለት ይቻላል። ያን እየተማሩ ይሄዱ በእነሱ ላይ ከፍተኛ የሆነ አሉታዊ የሆነ ተጽዕኖ እያሳደረ ነው። እና ይሄንን የወረዳ አመራር ምን በለው የክልልም የዞንም እንዲያውም እንደሚባለው መብራት ገብቷል ነው የሚባል፣ ግን እንደ ኢንፎርሜሽን ደረጃ መብራት ገብቷል በሚል ላይ ነው ያሉ እና መብራት አገልግሎት የለም። ወደ 28 አካባቢ ኮምፒውተር ገብቷል በትምህርት ቤቱ። ድጋፍ ቢደረግም ይሄ ኮምፒውተር አገልግሎት ላይ እየሰጠ አይደለም። በፕላዝማም ተማሪዎች እየተማሩ አይደለም። የሚመለከተው አካል ይሄንን የኔ ነው ብሎ እነዚህ ልጆች ነገ አገር ተረካቢ ናቸው በማለት ለእነዚህ ልጆች ፈጣን የሆነ ምላሽ መስጠት አስፈላጊ ነው ባይ ነኝ። ስሜ ፈንታውን አታላይ ይባላለሁ። የትምህርት ቤቱ ርዕሰ መምህር ከሌሎች ትምህርት ቤት በተሻለ ሁኔታ ሌሎች ኬሚካል አፓራተስ፣ ወንበር፣ መጽሐፍት፣ ሌሎችም ግብአቶች በሙሉ የተሟሉልን ሲሆን መብራትና አጥር ላይ ግን ከፍተኛ የሆነ ችግር አለብን ነው። ዝርጋታ ከተጀመረ ዘንድ እና ትራንስፈርመሩን ከተሰቀለ በኋላ እኛ የሚሰራ ትራንስፈርም የተሰቀለን መስሎን ነበር። የውስጥ ኢንስታሌሽኑን ዝርጋታ ለመዘርጋት ባለሙያ አስመጥተን በምንሰራበት ጊዜ ግን እምቢ አለን። እምቢ ስለን እንደገና በድጋሚ አሁን እነሱ ላይ ስደውል አንዱ የዘይት ችግር ነው አለን። ሌሎች ደግሞ የማይሰራ ትራንስፈርመር ነው ስለተሰቀለ ነው ትራንስፈርመር እንቀይራለን አሉ። ይሄ መፍትሄ ይሰጠን ወይ ይሄኛው ይነሳና ሌላ የተሻለ ወይም ደግሞ የሚስተካከልበት ሁኔታ ካለ ይስተካከልልኛል። በተደጋጋሚ ጥያቄውን እንጠይቅ ነበር። ከክልል መጥተው የተወሰነ ማስተካከያ ያደረግን ብለው ሄዱ። ከሄዱ በኋላ ግን መብራቱ እሳት እየፈጠረ አገር ሊያቀጣጥልብን ነው የሆነው። ይህንን ነገር ስንነግራቸው እንዲያውም የሌላውን ማህበረሰብ መብራት እየበጠበጠን ያለ ይሄ ነው በሚል መጥተው ቆርጠውትን ይሄዱ። በዚህ ሁኔታ እኛ አሁንም ለጽህፈት ቤትም ለአስተዳዳሪዎችም እየተናገርን ነበር፣ ግን በአስቸኳይ መፍትሄ አላገኘን። 2008 የተቋቋመ 28 ኮምፒውተሮች፣ ፕላዝማዎች ገብተዋል። እነዚህ ሁሉ አገልግሎት እየሰጡን አይደለም። ይህ በመሆኑ ደግሞ በተማሪዎቻችን ውጤት ላይ ከፍተኛ የሆነ ተጽዕኖ እያሳደረብን ያለ መሆኑን ነው የምንገልጸው። ስለዚህ የሚመለከተው አካል በሙሉ እጁን በማስገባት በአስቸኳይ ይሄ ነገር ተስተካክሎ ተማሪዎቻችን ከሌሎች ከሀገር አቀፍ ደረጃ ከሚገኙ ተማሪዎች ጋር ተወዳዳሪ እንዲሆንልን ይሄ ነገር ቢሟላልን
የሚመለከቱ አካል በትኩረት ገብቶ ውሳኔ እንዲሰጥ ያደርግልን የሚል ሐሳብ ነው ያለኝ። አዱኛ ነመራ የደንበጫ ዙሪያ ወረዳ ትምህርት ጽህፈት ቤት ምክትል ኃላፊ። ካሉን 84 ትምህርት ቤቶች አንደኛው የዘለቃ ከፍተኛ ሁለተኛ ደረጃ ትምህርት ቤት ነው። እዚህ ትምህርት ቤት ላይ ሚጎሉ መሰረታዊ ቁሳቁሶች ምን እንደሆኑ በመለየት ለምሳሌ ቤተ ሙከራ፣ ቤተ መጻሕፍት፣ መብራት፣ አይሲቲ ሩም እንዲሟላላቸው ሰፊ የሆነ ክትትልና ድጋፍ እናደርጋለን። በድጋፋችን ወቅት እኔ እስከማውቀው ድረስ ያገኘነው ክትትል መብራት ተዘርግቶለት ትራንስፎርመር ገብቶ እስካሁን ድረስ የመለኮስ ስራ እንዳልተሰራ ወቀናው አለኝ። ያልተለኮሰበትን መሰረታዊ ምክንያት ለዞን ትምርት መምሪያ ለምራብ ጎጃም ዞን ትምርት መምሪያ አሳውቀን ከምራብ ጎጃም ትምርት ዞን ትምርት መምሪያ ምክትል ኃላፊውን በመያዝ የደንበጫ መብራት ኃይሎችን በአካል አግኝተን ጠይቀናቸው ነበር። ጎደለ የሚሉት እነሱ ፒን የለንም፣ ክሮስ አርም ፒን የለንም፣ ጋንች የለም። ይሄ ደግሞ አንዴ ከባህር ዳር ነው የሚገኘው። አንዴ ባህር ዳሮችን ስንጠይቅ ደግሞ ወደ ደብረ ማርቆስ ነው እቃው ሊገኝ የሚችለው ይላሉ። ማርቆስ ላይም ሲታይ በአዲስ በመደራጀት ላይ ያሉና ማግኘት የሚቻለው ከባህር ዳር እንደሆነ የሚጠቁሙበት ምክንያት አለ። አስፈላጊ የሆኑ ቁሳቁሶች መምጣት እንዳለባቸው በትኩረት ይዞ እንደሚሰራና እንደሚደግፈን ምክትል ኃላፊው ገልጾልን ነበር። እስካሁን ያለው ሁኔታ ያው በጅምር የቀረ ለተማሪዎችም ተገቢውን እውቀት ክህሎት አመለካከት እንዲጨብጡ እንቅፋት የሆነብን አንዱና መሰረታዊው ነገር የመብራት ያለ መለኮስ ችግር እንደሆነ እንረዳለን። መብራት የመለኮስ አስፈላጊ የሆኑ ቁሳቁሶችን የማቅረብ የኛም ተግባርና ኃላፊነት ባይሆንም እኛ ተደጋጋሚ ከሚመለከታቸው አካላት ጋር እስከ ክልል ድረስ ለመወያየትና ችግሩን ለማሰማት ጥረታችንን እንቀጥላለን። ይህ ተጽዕኖ ተቃሎ የተሻለ ተመራማሪ ኮምፒውተር፣ ፕላዝማ መሰረት አድርጎ የሚማሩ ዜጎች እንዲሆኑ በኩላችንን ለመወጣት አሁንም ዝግጁ ነን። ግን መብራት ኃይል በሰፊው ተግባሩን በትኩረት ይዞ ለአንድ ሀገር እድገት የጀርባ አጥንት ትምህርት ነው የሚለውን ተገንዝቦልን እነሱም ከትምህርት የወጡ ዜጎች እንደመሆናቸው መጠን ለትምህርት ልዩ ትኩረት ሰጥተው መብራቱም ይለኮስበትን መንገድ ቢያመቻቹልን በዚህ አጋጣሚ አደራዬን አቀርባለሁ። ስሜ መኳንንት አለም ይባላል። የደንበጫ ደንበኞች አገልግሎት መስጫ ማዕከል ኃላፊ ነኝ። የዘለቃ ትምህርት ቤት ስመጣ ነው ችግሩ የቆየኝ፣ ሁለት ወር ይሆነኛል። እዚህ ቦታ ላይ በኃላፊነት የተመደው ሁለተኛ ወሬ ነው። ችግሩ እንዳለን የቆየኝ ጠይ እንደመጣሁ ርዕሰ መምህሩ ጋር ተገናኝቻለሁ። እንደነገረኝ ከሆነ ከገባ ጀምሮ አልሰራላቸውም ያ ትራንስፎርመር። የሰጡኝ መረጃ ሰራተኞችም ያቆዩኝ ይህን ነው። ነገር ግን ወዲያው የወሰድኩት እርምጃ ምንድን ነው? ጥገና እንዲካሄድለትና የተቃጠለ ትራንስፎርመር ይጠቀሙበት ቆጣሪ ገብቶላቸዋል። ይጠቀሙበት የነበረው ትራንስፎርመር መቃጠሉን ስለደረሱበት ደብረ ማርቆስ ባለሙያ መጥቶ እንዲጠግነው አደረኩ። ከተጠገነ በኋላ ሁለት ሳምንት ሳይሰራ እንደገና ተቃጠለ። ዘይት ያስፈልጋል። እነዚህ የምትዋቸው ትራንስፎርመሮች ውስጣቸው በዘይት የተሞላ ነው እና ጎርፍ ገብቶታል። ይገባዋል። ይሄ ኖርማል ነው፣ አይቃጠል እንጂ ዘይት መቀየር ነው የሚያስፈልገው። ከርዕሰ መምህሩም ጋር ተነጋግረናል፣ ካለቆችም ጋር በደብዳቤ አስተዋውቀን ዘይት ከአዲስ አበባ እስከሚመጣ በዚህ ሳምንት ውስጥ በእርግጠኝነት የምነግርህ በዚህ ሳምንት ውስጥ ዘይት እንልክላችኋለን፣ እሷን ስቀሉላችሁ ተባብለን። ያው ዘይት መጀመሪያ ለሙላት ነው እንጂ ያችን ለማድረግ ነው አሁን ዝግጅት ላይ ያለን። ባጭሩ ይሄን ነው የሚመስለው።